ሰላም ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። ውድ አድማጮቻችን፣ እንደተለመደው የአውሮፓ ዋንጫ ጨዋታዎች አሁንም ቀጥለው ተደርገዋል። የምድብ ሁለት የመጨረሻ ጨዋታዎች ትላንትና ምሽት በተመሳሳይ ሰዓት ተደርገዋል። የእነሱን የጨዋታ ውጤት ጥቆማዎችን እንገልጽላችኋለን። ዛሬ ደግሞ በምድብ ሶስትና በምድብ አራት የሚገኙ ቡድኖች የአውሮፓ ዋንጫ የምድብ ሶስተኛ ጨዋታቸውን የሚያደርግ ይሆናል። የእነሱንም የጨዋታ ጥቆማችንን ወደ እናንተ እናደርሳለን። ከአውሮፓ ዋንጫ ጋግርን ሌሎች የተያዙ መረጃዎችም ይነሳሉ እና እነሱንም ወደ እናንተ ማድረሳችንን ዛሬም እንቀጥላለን። የዝውውር ጉዳዮችም በስፋት እየተነሱ ነው የሚገኙት። የአውሮፓ ታላላቅ ክለቦች የተለያዩ ተጫዋቾችን በማምጣት ራሳቸውን ለማጠናከር እንቅስቃሴዎችን እያደረጉ ይገኛሉ። ከነዚህ መካከል አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ፣ ሌሎችም የአውሮፓ ታላላቅ ክለቦች ሪያል ማድሪድ፣ ባርሴሎናን የመሳሰሉ ክለቦች ደግሞ እነሱን የሚመለከቱ የዝውውር ጉዳዮች በስፋት እየወጡ ነውና እነሱንም ወደ እናንተ የምናደርስበት ፕሮግራማችን ዛሬም ይቀጥላል። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም ደግሞ በኮሜንት ቦክስ ላይ ስማችሁን እየጠቀሳችሁ የጻፋችሁልንን ቤተሰቦች ሀሳብ አስተያየቶች ደግሞ በፕሮግራማችን መጨረሻ እኛም ስማችሁን እየጠቀስን አካባቢያችሁን እየጠቀስን መልሰን ወደ እናንተው የምናደርስበት ፕሮግራምም ዛሬ ይኖረናል። በዚህኛው ፕሮግራም ላይም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ልታደርሱን ትችላላችሁ። ስለምታደምጡን፣ ስለምትጽፉልን፣ ስለምታበረታቱን ለሁሉም ነገር ከልብ አድርጌ አመሰግናችኋለሁ። ውድ አድማጮቼ፣ በቀጥታ ግን ወደ ዛሬ ፕሮግራማችን ነው የምናልፈው። የአውሮፓ ዋንጫ ጉዳዮቻችንን በማነሳሳትን ጀምር። ውድ አድማጮቻችን፣ አጓጊው የአውሮፓ ዋንጫ ትላንትናም በምድብ የመጨረሻ ጨዋታዎች ማለትም በምድብ ሶስተኛ ጨዋታዎች ትላንትናም ቀጥሎ ተደርጓል። ትላንትና የምድብ ሶስተኛ ጨዋታቸውን ያደረጉት ምድብ ሁለት ላይ የተደለደሉት ብሔራዊ ቡድኖች ናቸው። ስፔን ከአልቤኒያ፣ ክሮኤሽያ ደግሞ ከጣሊያን ብሔራዊ ቡድን ጋር ትላንትና ጨዋታቸውን አድርገዋል። የጣሊያን ብሔራዊ ቡድን ወደ ቀጣዩ ዙር ማለፍ ያረጋገጠበትን ውጤት ነው ትላንትና ማስመዝገብ የቻለው። በእርግጥ ከዚህ ምድብ ስፔን ከዚህ በፊትም ሁለቱን ጨዋታዎች አድርጋ ሁለቱንም በማሸነፏ ምክንያት ወደ ቀጣዩ ዙር ማለፏን አረጋግጣ ነበር። ትላንትና ደግሞ ከአልቤኒያ ብሔራዊ ቡድን ጋር ያደረገችውን ጨዋታ አሸነፈ። ሙሉ ጨዋታዎችን ወይም ሙሉ ሶስቱንም ጨዋታዎች ያሸነፈች ብሔራዊ ቡድን ሆናለች። በዚህ አውሮፓ ዋንጫ ላይ ጀርመን ሁለቱን ጨዋታዎች አሸንፈ የመጨረሻውን ጨዋታ አቻ በመውጣቷ በሰባት ነጥብ ነው ምድቧን ያጠናቀቀችው። ስፔን ግን ትላንትና ማሸነፏን ተከትሎ በአጠቃላይ ሶስቱንም ጨዋታዎች በማሸነፍ ዘጠኝ ነጥቦችን የሰበሰበች ብሔራዊ ቡድን ሆናለች። በአውሮፓ ዋንጫ በምድብ ጨዋታዎች በእርግጥ ፖርቱጋልም ሁለቱን ጨዋታዎች ማሸነፍ ችላለች እና ቀጣዩን ጨዋታ ማሸነፍ የምትችል ከሆነ እንዲሁ 100% የማሸነፍ ግስጋሴያቸውን የሚያስቀጥሉ ሌላኛው ብሔራዊ ቡድን ይሆናል ፖርቱጋል። ትላንትና ግን ከዚህ ምድብ በጣም የሚጠበቁ ጥያቄዎች ነበሩ። ክሮኤሽያ ትላንትና ነጥብ ማሳካት ይጠበቅባት ነበር ወደ ቀጣዩ ዙር ለማለፍ። ነገር ግን ትላንትና ጣሊያንና ክሮኤሽያ ጨዋታቸውን አቻ በሆነ ውጤት በማጠናቀቃቸው ነው ጣሊያን ሁለተኛ ደረጃን ይዛ ለማጠናቀቅ የቻለችው። አራት ነጥብ ይዛ ነው ሁለተኛ ደረጃን ይዛ ያጠናቀቀችው። በአውሮፓ ዋንጫ ውድድር የምድብ ሁለት የመጨረሻ ጨዋታ ስፔን አልቤኒያን 1-0 እንዲሁ ደግሞ ክሮኤሽያና ጣሊያን 1-1 በሆናቸው ውጤት አጠናቀባል። ለስፔን ብሔራዊ ቡድን የማሸነፊያ ግቧን ያስቆጠረው ፌራን ቶሬስ ነው። ትላንትና አሰልጣኝ ሉዊስ ዴላ ፎንት በአጠቃላይ ሙሉ ስኳዱን ማለት ይቻላል ቀይረውን ያስገቡት። በግብ ጠባቂነት ኡናይ ሲመንን ነበር ሲያሰልፉ የነበሩት ሁለቱ የምድብ ጨዋታዎች ላይ። ትላንትና ግን ማለፋቸውን አረጋግጠው ስለነበር ዳቪድ ራያን በቋሚነት ይዘውት ገብተዋል። እንዲሁ በተከላካይ ስፍራ ላይም አሌክስ ግሪማልዶ ትላንትና የማርኮ ኮሬላን ቦታ ሲሸፍን የተመለከትነው ተጫዋች ነው። አይመሪክ ላፖርት በቋሚ አሰላለፍ ውስጥ ተካቷል። ማርቲን ዙበሜንዲ እንዲሁ ሌሎቹም በርከት ያሉ ተጫዋቾች እነ ፌራን ቶሬስ፣ ሆሴ ሎማቶ፣ ነናቾ በቋሚ አሰላለፍ ውስጥ የተካተቱ ተጫዋቾች ናቸው እና ትላንት አሰልጣኝ ሉዊስ ዴላፎንት ሙሉ የሚባለውን ስኳዳቸውን ቀይረው ገብተው ነው 1-0 በሆነ ውጤት ማሸነፍ የቻሉት። ክሮኤሽያ ደግሞ ከጣሊያን ብሔራዊ ቡድን ጋር ባደረገችው ጨዋታ በርከት ያሉ ክስተቶች የተመለከትንበት ጨዋታ ነው። የመጨረሻው ፊሽካ ሊነፋ ጥቂት ደቂቃዎች ሲቀሩ ብቻ ነው ጣሊያን ጎል አስቆጥራ ወደ ቀጣዩ ዙር ማለፍ ያረጋገጠችበትን ጎል
ማስቆጠር የቻለችው እንጂ ክሮኤሽያ እስከ መጨረሻው ደቂቃ ድረስም መሪነቱን አስጠብቃ ወደ ቀጣዩ ዙር ለማለፍም እጅጉን ተቃርባ ነበር። ለክሮኤሽያ ብሔራዊ ቡድን ሉካ ሞድሪች ነው ጎሉን ማስቆጠር የቻለው። ለጣሊያን ደግሞ ዛካኚ ነው በጨዋታው መጠናቀቂያ ደቂቃ ላይ የአቻነት ግብን አስቆጥሮ ቡድኑን መታደግ የቻለው። ጣሊያን አቻ መውጣቷን ተከትሎ ስፔንን በመከተል 16ቱን መቀላቀሏን አረጋግጣለች። ሉካ ሞድሪች በአውሮፓ ዋንጫ ውድድር ታሪክ ለክሮኤሽያ ብሔራዊ ቡድን 4 ግቦችን ማስቆጠር የቻለ የኢቫን ፔሪሲችን ታሪክም መጋራት ችሏል። የ38 ዓመቱ የመሃል ሜዳ ተጫዋች ሉካ ሞድሪች በአውሮፓ ዋንጫ ውድድር ግብ ማስቆጠር የቻለ በታሪክ በእድሜ ትልቁ ተጫዋችም ነው መሆን የቻለው። የክሮኤሽያና የአልባኒያ ብሔራዊ ቡድኖች በበኩላቸው የምድቡን የመጨረሻ ደረጃዎች ይዘው ማጠናቀቃቸውን ተከትሎ ከአውሮፓ ዋንጫ ውድድር ውጪ መሆናቸውን አረጋግጠዋል። ዛሬም በአውሮፓ ዋንጫ ጨዋታዎች ቀጥለው ይደረጋሉ። የምድብ የመጨረሻ ጨዋታዎች እየተደረጉ ነው የሚገኙት። ዛሬ ደግሞ በምድብ 3 እና በምድብ 4 የሚገኙ ቡድኖች ነው ጨዋታቸውን የሚያደርጉት። በምድብ 3 ዛሬ ሁለቱም ጨዋታዎች የሚደረግ ይሆናል። እንግሊዝ ከስሎቬኒያ ጋር ጨዋታዋን ታደርጋለች። እንግሊዝ እንግዲህ በዚህ ውድድር ላይ በጣም ተጠብቀው ከነበሩ ብሔራዊ ቡድኖች፣ ነገር ግን ደግሞ የተጠበቀውን ያክል እንቅስቃሴን ማሳየት ካልቻሉ ብሔራዊ ቡድኖች መካከል አንዷ ናት። በዛሬው ጨዋታ ምናልባት ለውጦችን አድርጋ ትመጣለች ተብሎ ይጠበቃል። በመጀመሪያው ጨዋታ ከሰርቢያ ብሔራዊ ቡድን ጋር ነበር የምድብ የመጀመሪያ ጨዋታዋን ያደረገችው። በዛ ጨዋታ ላይም ይሄ ነው የሚባል እንቅስቃሴን ሳያሳዩ በጁድ ቤሊንጋም ብቸኛ ጎል 1-0 አሸንፈው መውጣት ችለው ነበር። ሁለተኛው ጨዋታ ላይ ደግሞ ራሳቸውን አሻሽለው ይመጣሉ ተብሎ ሲጠበቅ በዴንማርክ ብሔራዊ ቡድን ከባድ ፈተና ገጥሞት ጨዋታውን 1-1 በሆነ ውጤት ማጠናቀቁን እናስታውሳለን። እና 4 ነጥቦችን የያዘው የእንግሊዝ ብሔራዊ ቡድን በርካቶችም ጥያቄ እያነሱበት የሚገኝ ብሔራዊ ቡድን ነው። ኮነር ጋላገር በትሬንት አሌክዛንደር አርኖልድ ቦታ ሊሰለፍ እንደሚችልም ከዚህ ጨዋታ ጋር በተያያዘ ዘገባዎች እየወጡ ይገኛሉ። የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ጋሬት ሳውዝጌት ቡድኑ ከስሎቬኒያ ጋር በሚያደርገው የምድቡ የመጨረሻ ጨዋታ ያስተላለፍ ለውጥ ሊያደርጉ እንደሚችሉ ዘገባዎቹ ነው የሚጠቁሙት። አሰልጣኝ ጋሬት ሳውዝጌት በጨዋታው በመሃል ሜዳ ክፍሉ ላይ ትሬንት አሌክዛንደር አርኖልድን በኮነል ጋላገር ተክተው ለማሰለፍ ማሰባቸውን የተገለጸው የሊቨርፑሉ ትሬንት አሌክዛንደር አርኖልድ በብሔራዊ ቡድኑ ጨዋታዎች ላይ በአማካይ ስፍራ ላይ ተሰልፎ ባደረጋቸው የመጀመሪያ ሁለት ጨዋታዎች ተቃውሞዎች ሲቀርቡበት እንደነበረ እናስታውሳለን። በእርግጥ በሊቨርፑል በዚህ ቦታ ላይ አንዳንድ ጨዋታዎችን ሲያደርግ ተመልክተነዋል። ነገር ግን በእንግሊዝ ብሔራዊ ቡድን ያ ነገር የሰራ አይመስልም። እንግሊዝ በዚህ ውድድር ላይ ጥሩ ካልሆነችባቸው ቦታዎች መካከል ይሄኛው ቦታ አንደኛው እንደሆነ ይነሳል። እንደውም በርካቶች ዴክላን ራይስንም ሲተቹት ነበርና ዴክላን ራይስ ግን የትሬንት አሌክዛንደር አርኖልድ ትቷቸው የሚያልፋቸውን አንዳንድ ቦታዎችን ሁሉ ሲሸፍንና የራሱን ቦታ ደግሞ በሙሉ አቅሙ እንዳይጫወት እንዳደረገው ነው በርካታ ተንታኞችም ይህንን ሀሳብ እየሰጡ የሚገኙት። ስለዚህም የሚጠበቅ ነው የትሬንት አሌክዛንደር አርኖልድ በዛሬው ጨዋታ ላይ ወደ ተጠባባቂ ወንበር መውረድ አሊያም ደግሞ በቦታው መሰለፍ፣ በቦታው ላይ ደግሞ ካይል ዎከር ይኖራል ተብሎ ስለሚጠበቅ ዛሬ ወደ ተጠባባቂ ወንበር የመውረዱ ድል ሰፊ ነው ተብሎ ይታሰባል። ስሎቬኒያ ብሔራዊ ቡድን በበኩሉ ደግሞ ሁለቱንም ጨዋታዎች በአቻ ውጤት ነው ያጠናቀቀው። ከዴንማርክ ብሔራዊ ቡድንም እንዲሁም ከሰርቢያ ብሔራዊ ቡድን ጋር የሚያደረጋቸውን ጨዋታዎች 1-1 በሆነ ውጤት ነው ማጠናቀቅ የቻለውና 2 ነጥቦች አሉት ከዚህ ምድብ። ሌላኛው ዴንማርክን ከሰርቢያ ብሔራዊ ቡድን ጋር የሚያገናኘው ጨዋታ ነው። የዴንማርክ ብሔራዊ ቡድን እንደ ስሎቬኒያ ብሔራዊ ቡድን ሁሉ ሁለቱንም ጨዋታዎች አንዳቻ ያጠናቀቀ ብሔራዊ ቡድን ነው። ከስሎቬኒያ ጋር በመጀመሪያው ጨዋታ 1-1 ተለያየ። ከዛ በኋላ ከእንግሊዝ ብሔራዊ ቡድን ጋርም በተመሳሳይ 1-1 በሆነ ውጤት ነው ያጠናቀቀው። በአንጻሩ ሰርቢያ በመጀመሪያው ጨዋታ 1-0 ተሸንፋለች። ሁለተኛው ጨዋታ ደግሞ 1 ነጥብ ይዛ መውጣት ችላለች 1-1 ተለያይታ። የዛሬው ጨዋታ በደንብ የሚጠበቅ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በዚህ ምድብ የሚደረጉት ጨዋታዎች እነዚህ ናቸው። እነዚህ ሁለት ጨዋታዎች ምሽት 4 ሰዓት ላይ የሚደረጉ ናቸው። ከዛ ቀደም ብሎ ግን በምድብ 4 የምድብ የመጨረሻ ጨዋታ በተመሳሳይ 1 ሰዓት ሲል ሁለት ጨዋታዎች ይደረጋሉ። ይህ ምድብ ፉክክር ያለበት ምድብ እንደሆነ እየተመለከትን ነው። ኔዘርላንድስ ከኦስትሪያ ብሔራዊ ቡድን ጋር ጨዋታውን የሚያደርግ ነው የሚሆነው። ኔዘርላንድስ አንዱን ጨዋታ አሸንፋለች። የመጀመሪያውን ከፖላንድ ብሔራዊ ቡድን ጋር ያደረገችውን ጨዋታ 2-1 በሆነ ውጤት ማሸነፏ ይታወሳል። በአንጻሩ ደግሞ ከፈረንሳይ ብሔራዊ ቡድን ጋር ያደረገችውን የምድብ ሁለተኛ ጨዋታ በአቻ ውጤት ነው ማጠናቀቅ የቻለችውና የዛሬው ጨዋታ ይጠበቃል። ከኦስትሪያ ብሔራዊ ቡድን ጋር ነው የምታደርገው። በእርግጥ በምድቡ 4 ነጥብን ይዛ በአንደኛ ደረጃነት የተቀመጠች ሀገር መሆን ችላለች። የኔዘርላንድ ብሔራዊ ቡድን ዛሬ ከኦስትሪያ ብሔራዊ ቡድን ጋር ነው ጨዋታውን የሚያደርገው። ኦስትሪያ በዚህ ውድድር ላይ
በርካቶች ሳይጠብቋቸው ጥሩ እንቅስቃሴ ያሳዩ ከሚገኙ ብሔራዊ ቡድኖች መካከል አንዷ ሆናለች። በእርግጥ በመጀመሪያው ጨዋታ በፈረንሳይ ብሔራዊ ቡድን መሸነፏን እናስታውሳለን። ያ ጨዋታም ፈረንሳይ እንዲሁ ዶሚኔት አድርጋ ሙሉ ለሙሉ በርካታ ያሉ ጎሎችን አስቆጥራ ያሸነፈችው ጨዋታ አይደለም፣ 1-0 በሆነ ውጤት ነው። እንደውም ጎሉም የተቀጠረው በራሱ ላይ በተቆጠረ ግብ ነው። አውስትሪያ የመጀመሪያውን ጨዋታ በዛ መሰረት ነው የተሸነፈችው። ሁለተኛውን ጨዋታ ደግሞ ፖላንድ ብሔራዊ ቡድንን 3-1 በማሸነፍ ነው አሁን ላይ 3 ነጥብ ይዛ በምድቡ ሶስተኛ ደረጃ ላይ የተቀመጠችውና ነጥብ ማግኘት የምትችል ከሆነ ከአንድና ሁለት እንኳን ይዛ ማጠናቀቅ ባትችል እንዲሁ ጥሩ ሶስተኛ ሆና የማጠናቀቅ እድሏ ሰፊ ነው ተብሎ ይታሰባል። ስለዚህም በራልፍ ራኒክ የምትመራው ኦስትሪያ የዛሬውን ጨዋታ በትኩረት ትመለከተዋለች ተብሎ ነው የሚጠበቀው። ሌላኛው ምሽት አንድ ሰዓት ላይ በተመሳሳይ ሰዓት የሚደረገው ፈረንሳይን ከፖላንድ ብሔራዊ ቡድን ጋር የሚያገናኘው ጨዋታ ነው። ፖላንድ ከዚህ ውድድር መሰናበቷን አረጋግጣለች። በኔዘርላንድ 2-1 በኦስትሪያ 3-1 ተሸንፋ ከዚህ ምድብ ከወዲሁ መሰናበቷን ያረጋገጠች እንዲሁ ደግሞ ከአውሮፓ ዋንጫም ቀድሚያ የተሰናበተችው ሀገር ፖላንድ ናት። የሮበርት ሌቫንዶስኪ ሀገር ቅድሚያ ተሰናብታለች። ፈረንሳይ ግን የተጠበቀውን ያክል ትልቅ ኳሊቲ ባታሳይም ጥሩ እንቅስቃሴን በሜዳ ላይ ማሳየት ትችላለች። ነገር ግን ጎሎችን ማስቆጠር አልቻለችም። በሁለት ጨዋታዎች ማስቆጠር የቻለችው አንድ ጎል ብቻ ነው። ኦስትሪያን 1-0 ስታሸንፍ ያስቆጠረችው ብቸኛ ጎል ነው። እንዲሁ ደግሞ በፈረንሳዊያን ተጫዋቾች ጎል አልተቆጠረም ዘንድሮ በአውሮፓ ዋንጫ። የኦስትሪያ ተጫዋች ራሱ ላይ ያስቆጠረው ጎል ብቻ ነው ለፈረንሳይ አንድ ጎል ተብሎ የተመዘገበው። በዚህ ምድብ 4 ነጥብ አላቸው፣ አንድ ጎል አስቆጥረዋል። የዛሬው ጨዋታ እንዲሁ ይጠበቃል። ምሽት አንድ ሰዓት ሲል ከመውረዷን ካረጋገጠችው ወይም ከዚህ ውድድር ከተሰናበተችው ፖላንድ ብሔራዊ ቡድን ጋር ጨዋታዋን የምታደርግ ነው የሚሆነው። ከፈረንሳይ ብሔራዊ ቡድን ጋር በተያያዘ ሌላኛው የሚነሳው ጉዳይ የኬሊያን ኢምባፔ ጉዳይ ነው። ተጫዋቹ መጫወት እንደሚፈልግ ነው የተናገረው። የፈረንሳይ ብሔራዊ ቡድን ዋና አሰልጣኝ የሆኑት ዲዲየ ዴሻው የቡድኑ አምበል ኬሊያን ኢምባፔ ባጋጠመው ጉዳት እየተሻለው መሆኑን በሰጡት አስተያየት ላይ ተናግረዋል። አሰልጣኝ ዲዲየ ዴሻው አያይዘውም ኬሊያን ኢምባፔ በዛሬው የፖላንድ ጨዋታ ላይ ለመመለስ ጥረት እያደረገ መሆኑና በጨዋታው መሰለፍም እንደሚፈልግ ነው የገለጹት። ኬሊያን ኢምባፔ በቀጣይ ጨዋታዎች የሚያደርገው የፊት ጭንብል ለመተንፈስ አስቸጋሪ ባይሆንበትም እይታውን በመጠኑ ሊቀንሰው እንደሚችል አሰልጣኙ አያይዘው ስጋታቸውን መግለጻቸው ነው የተገለጸው። ላሚን ያማል እና ስፔን ቅጣት ሊጣልባቸው ነው። የስፔን ብሔራዊ ቡድን ላሚን ያማል በዩሮ ውስጥ በመሳተፉ ምክንያት የጀርመን ሕግን በመጣስ ቅጣት ሊጣልባቸው ይችላል። ይህም በጀርመን ሀገር ከ18 ዓመት በታች የሆኑ ታዳጊዎች ከምሽቱ 4 ሰዓት በላይ እንደማይሰሩ የሚከለክል ሕግ አለ። አትሌቶችና ተጫዋቾች እስከ ምሽቱ 5 ሰዓት ድረስም መጫወት ይችላሉ። ነገር ግን ላሚን ያማል በጀርመን ሕግ መሰረት ስፔን ላይ የገንዘብ ቅጣት ሊጠብቃት እንደሚችል ተዘግቧል። የ16 ዓመቱ ልጅም ትምህርቱን እንዳያመልጠው በዩሮ እየተጫወተ የቤት ስራውና አሳይመንቱን እየሰራ ጊዜውን እንደሚያሳልፍ ነው የሚገለጸው። አልባኒያ ተጫዋቿ የጨዋታ ቅጣት ተጣለበት። የአልባኒያ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ሚርላንድ ዳኩ ከአውሮፓ እግር ኳስ ማህበር የሁለት የአውሮፓ ዋንጫ ጨዋታዎች እገዳ እንደጣለበት ተገልጿል። ተጫዋቹ የቅጣት ውሳኔ የተላለፈበት አልባኒያ ከቀናት በፊት ከክሮኤሽያ ጋር ባደረገችው ጨዋታ በኋላ ድምፅ ማጉያ ተጠቅሞ ሰርቢያውያንና እንዲሁ ደግሞ መቄዶኒያውያንን መሳደቡን ተከትሎ ነው። በተጨማሪም የአልባኒያ እግር ኳስ ፌዴሬሽንም የ50,000 ዩሮ የገንዘብ ቅጣት ከአውሮፓ እግር ኳስ ማህበር እንደተጣለባቸው ነው የተገለጸው። አሁን ሁሉም ስዊዘርላንድን የበለጠ ያከብራል ብሏል ግራኒት ዣካ። የስዊዘርላንድ የመሃል ሜዳ ተጫዋች የሆነው ግራኒት ዣካ የጀርመን ጨዋታ በኋላ ቡድናቸው የበለጠ ይከበራል የሚል እምነት እንዳለው ነው የገለጸው። ዣካ በንግግሩ ቀጣይ ጨዋታችን እና ተጋጣሚያችንን በጉጉት እየጠበቅን ነው። ከጀርመን ብሔራዊ ቡድኑ ጨዋታ በኋላ ሁሉም ሰው ለስዊዘርላንድ የበለጠ ክብር እንደሚሰጥ ግን ተስፋ አደርጋለሁ ሲል ተደምጧል። የፖርቱጋል እግር ኳስ ፌዴሬሽን የአውሮፓ እግር ኳስ ማህበር በዩሮ 2024 የሜዳ ላይ ደህንነትን እንዲያጠናክር አሳስበዋል። ይህ የሆነው 6 ደጋፊዎች ከክሪስቲያኖ ሮናልዶ ጋር ፎቶ ለመነሳት ወደ ሜዳ መግባታቸውን ተከትሎ በተፈጠረባቸው ስጋት እንደሆነ የተገለጸው ሃንጋሪ ከስኮትላንድ ጋር ባደረገችው የአውሮፓ ዋንጫ የምድብ ጨዋታ ላይ በርናባስ ቫርጋ ከበረኛው ጋር ተጋጭቶ ከባድ ጉዳት እንዳጋጠመው ይታወሳል እና በግጭቱ ምክንያት የቫርጋን ፊት ላይ ያሉ በርካታ አጥንቶች እንደተሰበሩ ነው የተዘገበው። ቫርጋ ከትናንትና ሌሊት ጀምሮ ቀዶ ጥገና እየተደረገለት እንደሚገኝ ነው የሃንጋሪ እግር ኳስ ፌዴሬሽን መረጃውን ያጋራው። በቶሎ ደግሞ አገግሞ እንዲመለስም እኛ ምኞታችንን እንገልጻለን።
ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቦሎኛና ዩቬንቱሶች በካሊዮ ፊዩሪ ዝውውር ላይ ከ45 እስከ 50 ሚሊዮን ዩሮ ለመስማማት ጫፍ መድረሳቸው እየተገለጸ ነው። አውሮፓ ላይ ካሉና በርካቶች እያደነቋቸው ከሚገኙ ተከላካዮች የበፊቶቹንም ተከላካዮች በርካቶች ያስታውሳሉ ይሉታል። ይህንን ተከላካይ ጣሊያናዊው ካቴና ነው። የተጫዋች ካሊዮ ፊዩሪ ሊቨርፑሎች በጣም እንደሚፈልጉት ይታወቃል። ነገር ግን ቦሎኛና ዩቬንቱስ ሊስማሙ የሚችሉበት ደረጃ ላይ እንደደረሱ ነው የተዘገበው። ዩቬንቱስ የዚህ ተጫዋች ዋነኛ ፈላጊ እንደሆነ ይታወቃል። ተጫዋቹም በጣሊያን የመቆየት ትልቅ ፍላጎት እንዳለው ነው እየተገለጸ የሚገኘው። ዩቬንቱስ የቦሎኛውን የመሃል ተከላካይ ዋጋን ሲያውቁ ተጫዋቹ ላይ ያላቸው ፍላጎትንም እንዲሁ ከፍ እንዳደረገላቸው ነው ዘገባዎች እያሳዩ የሚገኙት። ሌላኛው ሊቨርፑል ወደ አሜሪካ ከመሄዳቸው በፊት እቅዳቸው ገና አላረጋገጡም። ሆኖም ቡድኑ በኤኤክስኤ ማሰልጠኛ ማዕከል ከአዲሶቹ አሰልጣኞች ቡድን ጋር አብሮ እንደሚቆይና አንዳንድ በዝግ ስቴዲየምም የወዳጅነት ጨዋታዎችን ሊያዘጋጅ እንደሚችል ነው ለመረዳት የተቻለው። የአልሂላሉ አሰልጣኝ ሆርግ ሂሰስ ራፊኒሃን ለማስፈረም የተቻላቸውን እንደሚያደርጉ አረጋግጠዋል። ባርሳ ተጫዋቹ ላይ ከ90 እስከ 100 ሚሊዮን ፓውንድ ለጥፈውበታል። እናም ገንዘቡ ለሳውዲዎች ቀላል ነው። ባርሴሎናዎች ራፊኒሃን ከሸጡ ደግሞ ፊታቸውን ትኩረታቸውን የሚያደርጉት የሊቨርፑሉ ተጫዋች ሉዊስ ዲያዝ ላይ እንደሆነ ይታመናል። ሉዊስ ዲያዝን የራፊኒሃ ተተኪ አድርገውም እየተመለከቱት እንደሆነ ተገልጿል። ባርሴሎና አሁንም ሉዊስ ዲያዝን ለማዘዋወር እንቅስቃሴዎችን አድርጓል። ባርሳ ለሉዊስ ዲያዝ የመጫወት ህልምም እንዳለው ያውቃሉና ይህንን ተጫዋች ለማምጣት እንቅስቃሴዎችን ለማድረግ የራፊኒያን ሽያጭ በመጠባበቅ ላይ እንደሆኑ ነው ሙንዶ ዲፖርቲቮ የዘገበው። አርሰናልን የተመለከቱ ጉዳዮችን ደግሞ ውድ አድማጮቻችን አሁን ላይ ወደ እናንተ እናደርስ። የአርሰናል ሶስተኛ ተመራጭ ግብ ጠባቂ የሆነው ካርል ሄን በአርሰናል የሚያቆየውን ተጨማሪ ውልም ትናንትና መፈረሙ እየተገለጸ ይገኛል። ሌላኛው ከአርሰናል ጋር የሚያያዘው መረጃ የዳግላስ ሉዊስ ጉዳይ ነው። የተጫዋች በጥብቅ በአርሰናል ሲፈለግ የነበረ ተጫዋች እንደነበረ እናስታውሳለን። በዚህ የዝውውር መስኮት ብቻ ሳይሆን በርከት ባሉ የዝውውር መስኮቶች ሲከፈቱ ሁሉ አርሰናል ከዳግላስ ሉዊስ ጋር ስሙ በስፋት ሲያያዝ የነበረ ተጫዋች ነው። አሁን ላይ ግን ዳግላስ ሉዊስ ዩቬንቱስን መቀላቀሉን ፋብሪሲዮ ሮማኖ አረጋግጧል። ስለዚህም አርሰናል ፊቱን ወደ ተለያዩ የመሃል ሜዳ አማራጮች ያዞራል ተብሎ ነው የሚጠበቀው። አርሰናሎች በቀጣይ የብሩኖ ጉማሬሽን፣ የአማዱ ኦናናን እና ከሌላ ሊግም ደግሞ አንድ የመሃል ተከላካይን ተጫዋች ለማስፈረም በቀጣዮቹ ሳምንታት ሙከራዎችን ማድረጉን ይቀጥላል ተብሎ ነው የሚጠበቀው። ባየር ሚኒክ ቺዶ ኦቢ ማርቲንን ለማስፈረም ግፊት እያደረጉ ነው የሚገኙት። አርሰናል ለታዳጊው የአርሰናል አጥቂ አዲስ ኮንትራክት ማቅረባቸውም እየተገለጸ ነው። እንደ ፍሎሪያን ፕሌተንበርግ ዘገባ ከሆነም የጀርመን ታማኙ የሚባለው ዘጋቢ ነው ፍሎሪያን ፕሌተንበርግ። እንደዚህኛው የመረጃ ምንጭ ከሆነ ደግሞ ሴኔጋላዊው አጥቂ ሴርሁ ጉራይሲ በአርሰናል እንደሚፈልግ ነው የጠቆመው። ቦሩሲያ ዶርትመንድ አሁን ላይ ዝውውሩን እየመራ ቢሆንም አርሰናል ግን አሁንም ዝውውር ውስጥ እንዳለበት ነው ያስታወቀው። እንዲሁም ደግሞ ሰርሂው ጉራይሲ ለክለቡ ስቱትጋርት እንደሚለቅ ነግሯቸዋል። የውል ማፍረሻውም 15 ሚሊዮን ፓውንድ ነው። የዚህ ተጫዋች በተጠናቀቀው የውድድር ዓመት በጀርመን ቡንደስሊጋና በሌሎችም በተሳተፋቸው ውድድሮች ላይ ሰርሂው ጉራይሲ በ28 ጨዋታዎች 28 ጎሎችንና 2 አሲስቶችን ማድረግ የቻለ ተጫዋች ነው። ጥሩ የውድድር ዓመትንም አሳልፏል። ስለዚህም አርሰናል ይህንን ተጫዋች ለማስፈረም ሙከራዎችን ያደርጋል ተብሎ ነው የሚጠበቀው። ሌላኛው አርሰናል ሊመለከተው የሚችለው ደግሞ የአጥቂ አማራጭ ቪክተር ሂዮከርስ ነው። ከዚህ ተጫዋች ጋር በተያዘ በተለይም ከወደ ፖርቱጋል ሲወጡ የነበሩ መረጃዎችን ለተመለከተ ሰው ቪክተር ሂዮከርስን ከተስማምተዋል የሚሉ መረጃዎች ሲወጡ ነበር ከአርሰናል ጋር ሲያያዙ የነበሩት። ነገር ግን ያ ነገር በሙሉ ውሸት ነው። ነገር ግን ቪክተር ሂዮከርስንም የማስፈረም እድል ሊኖራቸው ይችላል ተብሎ ይታሰባል። ግን የፖርቱጋል ሚዲያዎች እንዳወጡት ይህ ተጫዋች ከአርሰናል ጋር ተስማምቷል የሚሉት መረጃዎች ግን ታማኝ እንዳልሆኑና እውነትነታቸው የጎደለ እንደሆነ ነው ፋብሪሲዮ ሮማኖ ትላንትና ባረጋገጠው መረጃ ላይ የገለጸው። ሜሪኖ ወደ ፕሪምየር ሊግ በመመለስና በአውሮፓ ውስጥ ካሉ ትልልቅ ክለቦችም አንዱ ለሆነው ለአርሰናል ለመጫወት ይፈልጋል። ሚኬል አርቴታ ከተጫዋቹ ጋርም ንግግሮችን አድርጓል። ባርሴሎና አሁንም ተጫዋቹን ለማዘዋወር አይችልም፣ እናም በላሊጋው የማስመዝገቡ ጉዳይም አጠራጣሪ ነው። ስለዚህም አርሰናል ሁሉንም በማቅረብ የሚችልበት እድል ሰፊ ነውና ይህንን ተጫዋች ለማምጣትና እድገቱንም ደግሞ ለማሳየትም ትልቅ እድል ያለው አርሰናል እንደሆነ ይታመናል። ሰሞኑን በዝውውር ጉዳዮች ላይ ስሙ በስፋት እየተነሳ የሚገኝ አንድ ተጫዋች አለ። ስፔናዊ ነው፣ ኒኮ ዊሊያምስ ይባላል። የኒኮ ዊሊያምስን ሁኔታ በቅርብ የተረዱት ምንጮች ለከቼንድ ኦፍ ሳይድ እንዳስታወቁት ከሆነ ተጫዋቹ በዚህ ክረምት የሚከታተሉት የረጅም ጊዜ ፈላጊ ክለቦች ዝርዝር እንዳሉ ነው የገለጹት።
ምንም እንኳን አርሰናልና ቼልሲ ለጊዜው ተጠቃሽ ቢሆኑም አርሰናል ለኒኮ ዊሊያምስ የተጠየቀውን የ58 ሚሊዮን ዩሮ የውል ማፍረሻ ግን ለመክፈል መዘጋጀቱ እየተገለጸ ነው። ቼልሲዎችም እንዲሁ በኒኮ ዊሊያምስ ላይ ያላቸው ፍላጎት እስካሁን አልተቋረጠም፣ እናም ስምምነት ላይ ለመድረስ የሚቻል እንደሆነ ለማወቅ ተጨማሪ ውይይቶችን ያደርጋሉ። ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቶትንሃም፣ ባርሴሎና እና ፓሪስ ሰን ዠርሜን እንዲሁ ተጫዋቹን የሚፈልጉት ሌሎች ክለቦች ናቸው። ነገር ግን ይህ ቀላል ወይም ደግሞ ርካሽ ዝውውር ይሆናል ተብሎ በጭራሽ አይጠበቅም። በአንዳንድ ወገኖች መካከልም እርግጠኛ አለመሆን እንደተፈጠረ የተገለጸው ተጫዋቹ በቅርብ ነው ኮንትራቱን ያራዘመው። በጣም ተስፈኛ ናቸው ተብሎ ከሚነሱ በአውሮፓ እግር ኳስ ውስጥ ካሉ ተጫዋቾች አንዱ ነው። በአውሮፓ ዋንጫ ራሱን በደንብ አሳይቷል። ስለዚህም ዋጋው ከፍ ይላል ተብሎ ነው የሚጠበቀው። ፋብሪሲዮ ሮማኖ ቅድም ስላለሳሁት አጥቂ ማለትም ስለ ቪክተር ሂዮከርስ ጉዳይ ሰፋ ያሉ መረጃዎችን አውጥቷል። ባለፉት 24 ወይም 48 ሰዓታት ውስጥ ቪክተር ሂዮከርስ ወደ አርሰናል ለመዘዋወር የተቃረበና ድርድሩ የተሻለ ደረጃ ላይ ስለመሆኑ አንዳንድ ወሬዎች ነበሩ። ከፖርቱጋልም ሊጠናቀቅ ተቃርቧል የሚሉ መረጃዎችን አይቻለው። እኔ ግን ይህ የእውነት ዜና እንዳልሆነ አረጋግጥላችኋለሁ ሲል ነው ፋብሪሲዮ ሮማኖ በተለይም ከወደ ፖርቱጋል መረጃዎችን ሰምተው እኛንም ሲጠይቁን የነበሩ በርከት ያሉ ቤተሰቦቻችን አሉ ኮሜንት ቦክስ ላይ የተመለከትናቸው ቪክተር ሂዮከርስን ጉዳይ። ነገር ግን ከወደ ፖርቱጋል የወጡት መረጃዎች ምንም ታማኝነት የሌላቸው መረጃዎች እንደሆኑና አርሰናል ይህንን ተጫዋች ለማስፈረም እንዳልተቃረበ፣ ነገር ግን በዝርዝር ውስጥ እንዳለ ነው እየተገለጸ የሚገኘው። አርሰናሎች በፕሪሲዝን ወይም ደግሞ በቅድመ ውድድር ዘመን ዝግጅት ከሚያደርጓቸው ጨዋታዎች መካከል በኤምሬትስ ካፕ የሚባል ውድድር እንዳለ ይታወቃል። በአርሰናሉ ኤምሬትስ ስቴዲየም የሚዘጋጅ ውድድር ነው። ከዚህ ውድድር ጋር በተያያዘ ዘንድሮ የሚሳተፉት ቡድኖች ታውቀዋል። ባየር ሌቨርኩዘን በኤምሬትስ ካፕ እንደሚሳተፉ አስታውቀዋል። ነሐሴ 1 ከባየር ሌቨርኩዘን ጋር ይጫወታሉ። ነሐሴ 5 ደግሞ ከኦሎምፒክ ሊዮን ጋር አርሰናሎች ጨዋታ እንደሚያደርጉ ነው የተገለጸው። ፋብሪሲዮ ሮማኖ ስለ ሚኬል አርቴታ አዲስ ኮንትራት ተናግሯል። በቅርቡ አዲስ ነገር የምንሰማ ይመስለኛል። ብዙ ጊዜ የሚወስድ አይመስለኝም። አርሰናል ከአርቴታ ወኪል ጋር ተነጋግረዋል፣ እናም በዛ ጉዳይ ላይ በጣም ተረጋግተዋል። ምክንያቱም አርሰናል በሚኬል አርቴታ ደስተኛ ናቸው፣ ሚኬል አርቴታም እንዲሁ በአርሰናል በጣም ደስተኛ ነው። ሁለቱም አካላት በዚህ ፕሮጀክት አሁንም ወደፊትም ትልቅ እምነት አላቸው። ስለዚህም ነው ብዙም ያልተጣደፉት። በእርግጥ አርሰናል በተቻለ ፍጥነት ጉዳዩን ሊጨርሱት ይፈልጋሉ፣ ነገር ግን አርቴታ ከሌላ ክለብ ጋር ንግግር ላይ እንዳልሆነ ግን ያውቃሉ። ሚኬል አርቴታ በአርሰናል ላይ ብቻ ነው ማተኮር የሚፈልገው። አርሰናልም በሱ ላይ ከመጠን በላይ ደስተኞች ናቸው። በቅርቡም ተገናኝተው የኮንትራት የመጨረሻ ዝርዝሮችን ማስተካከል ይችላሉ፣ ነገር ግን ቅድመ ንግግሮች ግን መደረጋቸው ነው እየተገለጸው። ከአርሰናል የመጨረሻ ጉዳያችን እናድርገውና አርሰናል ክፍተቶቹ ምንድን ናቸው የሚለውን ነገር ለማንሳት እንሞክር። በተጠናቀቀው የውድድር ዓመት እንደ ክለብ የማይረሳ በተለይ ለአርሰናሎች ልዩ ትዝታ በአእምሯቸው ውስጥ አስቀምጠው ነው ያለፈውን የ2023-24 የውድድር ዓመት ምንም እንኳን አስደናቂ ጉዞ አድርገው የነበረ ቢሆንም በመከላከሉም በማጥቃቱም በኩል ድንቅነታቸውን አሳይተው ዓመቱን በሙሉ ተጉዞ የነበረ ቢሆንም በመጨረሻ ግን ለፔፕ ጋርዲዮላው ሲቲ እጅ ሰጥተው ሲዝኑን ያለ ዋንጫ ከሲቲ በሁለት ነጥቦች አንሰው ነው ማጠናቀቅ የቻሉት። አሁን ላይ የባለፈው ጠንካራ ቡድን ይበልጥ እንደ አለት በማጽናትም የክረምት የዝውውር መስኮት በርካታ ከዋክብትን ይዘው ብቅ የሚሉበት እንደሆነና አርሰናልም በዚህ የዝውውር መስኮት በደንብ ለመስራትም እንደተዘጋጀ ዘገባዎች ይጠቁማሉ። ጥቂት ቦታዎችን ማጠናከር ይኖርባቸዋል ተብሎ ይጠበቃል። ከእነዚህ ውስጥም ዋነኛው አማካይ ስፍራው ነው። እዚህ ቦታ ላይ ልዩ የፓሲንግ ችሎታ ያለው ኳስ በቀላሉ የማይቀማ ድሪብለርና ጥሩ የመከላከል ችሎታ ያለው የስድስት ወይም ደግሞ የስምንት ቁጥር ተጫዋች አርሰናሎች እንደሚፈልጉ ነው የሚገለጸው። ምናልባት ደግሞ ቶማስ ፓርቴ ከዚህ ክለብ የሚለቅ ከሆነም በአማዱ ኦናና ወይም ደግሞ በዩሱፍ ፎፋና መተካት የግድ ይላቸዋል አርሰናሎች፣ ምክንያቱም ተመሳሳይነት ይዘት ያላቸው ተጫዋቾች ናቸው እነዚህ ሁለት ተጫዋቾች ከቶማስ ፓርቴ ጋር። ስለዚህ እዚህ ቦታ ላይ የቶማስ ፓርቴን መውጣት ብቻ ተመልክተው ሁለት ተጫዋቾችን ማምጣት እጅጉን ያጠናክራቸዋል ተብሎ ነው የሚታሰበው። ሌላኛው ሁለገብ የክንፍ አጥቂ ማምጣት ነው። በግራም በቀኝም መጫወት የሚችል ፈጣንና ድሪብለር ተጫዋች ያስፈልጋቸዋል። እንደሚታወቀው አርሰናሎች ውስጥ ከጋብርኤል ማርቲኔሊ ውጪ ፊት መስመር ላይ ፍጥነቱን የሚጠቀም ተጫዋች አለ ብሎ ማንሳት ያጠራጥራል። ቡካዮ ሳካ፣ ሊሃንድሮ ትሮዛርድ፣ ጋብርኤል ሄሱስ በዚህ ቦታ ላይ የሚጫወቱ ተጫዋቾች ናቸው። ነገር ግን እነዚህ ተጫዋቾች ኳስን እግራቸው ስር እንድታቀብላቸው የሚፈልጉ ተጫዋቾች እንጂ ኳስን በረጅም ከተጋጣሚ ተከላካዮች ጀርባ ጥለህላቸው ፍጥነታቸውን ተጠቅመው እንዲገቡ ወይም ደግሞ ለፈጣን መልሶ ማጥቃት ምቹ የሆኑ ተጫዋቾች ናቸው ብሎ ማንሳት ይከብዳል። ለዚህም ነው ፔድሮ ኔቶና ኒኮ ዊሊያምስ የአርሰናል የዝውውር ዝርዝር ውስጥ ያሉት። ስለዚህም ከሁለቱ አንዱ ወደ አርሰናል መቀላቀል የግድ ይላቸዋል ተብሎ ነው የሚጠበቀው። ሌላኛው ወሳኝ ማጠናከሪያ ስፍራ ደግሞ የግራ መስመር ተከላካይ ነው።
እዚህ ቦታ ላይ እንደ ዚንቼንኮ፣ ኮቪየር፣ ጁሪያን ቲምበር ወይም ደግሞ ቶሚያሱ መጫወት የሚችሉበት ቢሆንም ከነሱ የተለየ ኳሊቲ ያለው ፈጣን የግራ መስመር ተከላካይ ግን አርሰናሎች ቢያገኙ እጅግ አስፈላጊ ነው ተብሎ ይነሳል። ከነዚህ መካከል አልፎንሶ ዴቪስ የባየር ሚኒክ አንደኛው ነው። እንደዚህ አይነት ተጫዋችን ማምጣት ነው አርሰናልና ሚኬል አርቴታ ፍላጎታቸው እንደሆነ የሚነገረው። በእርግጥ አልፎንሶ ዴቪስ ከአርሰናል ጋር ስሙ የሚነሳ አይነት ተጫዋች አይደለም። ነገር ግን በዚህ ቦታ ላይ የሚሰለፍ ተጫዋችና ኳሊቲውን ለመግለጽ የተጠቀምነው ስም ነው እንጂ የባየር ሚኒክ ተጫዋች አልፎንሶ ዴቪስ ከሪያል ማድሪድ ጋር ነው ስሙ እየተነሳ የሚገኘው። እንግዲህ እነዚህ ስፍራዎች አርሰናል በክረምት የዝውውር መስኮት ትኩረት አድርጎ ይሰራባቸዋል ተብለው የሚጠበቁ ቦታዎች ናቸው። የዘጠኝ ቁጥር ተጫዋች ምናልባትም በቅናሽ ዋጋ ማግኘት የሚችሉ ከሆነ እነዚህም ተጫዋቾች ለማምጣት እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አርሰናሎች በቀጣይ የዝውውር መስኮት ራሳቸውን በደንብ አጠናክረው ለመግባትም ፍላጎቱ እንዳላቸው ነው የሚነገረው። ከነዚህ መካከል እንዲሁ ኢቫን ፈርጉሰን፣ አሌክዛንደር ኢሳክንም እንዲሁ ኢላማ ሊያደርጉ የሚችሉበት እድል በአርሰናል ቤት እየተነሳ የሚገኙ ስሞች ናቸው። አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ሩድ ቫን ኒስትሮይ ከማንቸስተር ዩናይትድ የፊት አጥቂ አሰልጣኞች ከሆነው ቤን ማካርቲን በመተካት ቦታውን ይይዛል ተብሎ ነው እየተጠበቀ የሚገኘው። ይህ ሰው እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋች እንደነበር እናስታውሳለን እና የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሩድ ቫን ኒስትሮይ የአሰልጣኝ ኤሪክ ቴንሃግ የስታፍ አባል ሆኖ በድጋሚ ወደ ማንቸስተር ዩናይትድ ለመመለስ በጣም መቃረቡን ነው ፋብሪሲዮ ሮማኖ ያረጋገጠው። እናም ከማንቸስተር ዩናይትድ ጋር የሚያደርገው ንግግርም ፈጣን ለውጥና እድገት እያሳየ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ላትሲዮ ሜሰን ግሪንውድን ለማስፈረም ከማንቸስተር ዩናይትድ ንግግር ላይ ናቸው። እነሱ ለዝውውሩ 17 ሚሊዮን ፓውንድ እና ወደፊት ደግሞ ግሪንውድ ከተሸጠ የሽያጩን 50% ለዩናይትድ ለመስጠት ጥያቄ አቅርበው በዩናይትድ ይህ ጥያቄ ወዲያውኑ ውድቅ መደረጉን ነው ከጣሊያን ታማኝ የሚባለው ሰው የተናገረው። ይህንን የተናገረው ዲ ማርሲዮ ነው። የጣሊያኑ ክለብ ኤሲ ሚላን ለረጅም ጊዜ ይህንን ተጫዋች ለማስፈረም ፍላጎቱ እንደነበራቸው ይታወቃል። ነገር ግን ከተጫዋቹ ወኪል ጋር በኮሚሽን ጉዳይ ላይ ስምምነት ላይ አለመድረሳቸውን ነው የተገለጸው። በአንጻሩ ማንቸስተር ዩናይትድ ከተጫዋቹ የውል ማፍረሻ ጅማሮ እስከ ደሞዝም ድረስ ክፍያው ድረስም ዝርዝር ጉዳዮችን በደንብ አጣርቷል። ነገር ግን እስካሁን እዚህ ግባ የሚባል ግን የተቃረበ ነገር እንደሌለ ነው በተለይ ከዚርኪዚ ጋር የተያዘ መረጃዎች እያሳዩ የሚገኙት። እውቁ ጋዜጠኛ ፋብሪሲዮ ሮማኖ ከዩናይትድ ስታንድ ጋር በነበረው ቆይታ በርከት ያሉ ጉዳዮችን ማንሳት ችለዋል። ስለ አይቨን ቶኒ አንስተዋል። አይቨን ቶኒ ወጣትና ልምድ ያላቸው የአጥቂ አማራጮች ግምት ውስጥ በማስገባት ለክለቡ ለወራትም የውይይት ርዕስ ሆኖ ቆይቷል። የአይቨን ቶኒ በክለቡ ከፍተኛ አድናቆት ተሰጥቶታል። ነገር ግን በአሁኑ ሰዓት ዝውውሩን በተመለከተ ምንም አይነት ተጨባጭ ነገር የላቀ ነገርም የለም ነው ያለው። በዩሮ ጊዜ እንኳን የማይቀር ስምምነት አይጠበቅም ብሏል። ስለ ዣን ክሌር ቶዲቦ ሲናገር በአሁኑ ሰዓት ዣን ክሌር ቶዲቦ ክለቡን የመቀላቀል እድሉ የለም፣ ከተጫዋቹም ሆነ ከክለቡ የላቁ ድርድርና ጠንካራ የጋራ ፍላጎት ቢኖራቸውም የአውሮፓ ሕብረት ሕግ ግን ዝውውሩ የማይቻል አድርጎታል ብሏል። በቶዲቦና በማንቸስተር ዩናይትድ መካከል ተጨባጭና ከባድ ድርድር ነበር። በተለይም ከኤፍኤ ዋንጫ ፍጻሜ በፊት ዣን ክሌር ቶዲቦ ለመቀላቀል ከፍተኛ ፍላጎት ነበረው። ነገር ግን በዩኤፋ ደንቦችና በኒስ በተፈጠሩ ችግሮች ምክንያት ስምምነቱ ሊቀጥል አይችልም። በመሆኑም ቶዲቦ አሁን በስፔንና በጀርመን ካሉ ክለቦች ፍላጎት እየመጣ ሌሎች አማራጮችን እያጤነ ነው የሚገኘው። ስለ ጃራድ ብሬዝቫይትም እንዲሁ ሀሳቡን ሰጥቷል። ተጫዋቹ ለመቀላቀል ፍላጎት ስላለው ጃራድ ብሬዝቫይት ለማንቸስተር ዩናይትድ ጠንካራ አማራጭ ሆኖ ቀጥሏል። ለተወካዮቹ ጋርም የሚያደርገው ውይይት በመካሄድ ላይ ነው። ሁኔታው በዚህ ሳምንት የኤቨርተን የፋይናንስ ውሳኔዎችን በተለይም የፋይናንሻል ፌር ፕሌይ እና የተጫዋቾች ሽያጭን በተመለከተ ይወሰናል። ኤቨርተን ለጃራድ ብሬዝቫይት የጠየቀውን ዋጋ ከ65 እስከ 70 ሚሊዮን ፓውንድ ሲሆን ማንቸስተር ዩናይትድ ሊከፍለው የማይችለው ነው። ተጫዋቹ የኤቨርተንን አቋም የሚነካው የዩናይትድ ውሳኔን እየጠበቀ ነው። ግሌሰር ብሬመን እንደ ሁለተኛ አማራጭ የሚመለከተው ዩናይትድን እንመልከት። ማንቸስተር ዩናይትድ ጃራድ ብሬዝቫይትን ላለመከታተል ከወሰነ ብሬመርን አማራጭ ሊያደርገው ይችላል። የብሬመር መልቀቂያ አንቀጽ በሚቀጥለው ክረምት የሚሰራ ሲሆን ዋጋው በ55 ሚሊዮን ዩሮ እና በ60 ሚሊዮን ዩሮ መካከል ነው። ሆኖም በዚህ ክረምት ተመሳሳይ ዋጋ ያላቸው ቅናሾችን ለማገናዘብም በብሬመር ወኪሎችና በዩቬንቱስ መካከል የግል ስምምነት አለ። በአሁኑ ጊዜ ብሬመርን በተመለከተ ከዩናይትድ ምንም ተጨባጭ ነገር የለም፣ ነገር ግን በጣም አድናቆት እንዳለውም ነው የሚገለጸው። ሌላኛው አማራጭ ሌኒ ዮሮ ነው። ማንቸስተር ዩናይትድ ከሊቨርፑልና ፒኤስቪ አንደንሆቨን ጋር ፍላጎት አሳይተዋል።
እናም በቅርቡ ስለ እሱ ሁኔታ ጠይቀዋል። ሆኖም ግን ሌኒ ዩሮ ወደ ሪያል ማድሪድ መሄድን ነው የሚመርጠው፣ እናም የሚጠብቀው እነሱን ነው። የክለቡ ድሎች ሪያል ማድሪድ ከውድድሩ መውጣት ላይ የተመሰረተ ነው። እሱም እስካሁን ግን የሚሆን ነገር አልመሰለም። ስለ ዣኦ ኔቬስም ተናግሯል። ትክክለኛው የዩናይትድ ጉዳይ ፋይናንሻል ፌር ፕሌ ነው። ይህ ደግሞ የሚያደንቁትና ለውራት ሲቃኙት የነበረው ዣኦ ኔቬስን ከአርሰናልና ከፓሪስ ሰን ጀርሜን ጋር 120 ሚሊዮን ዩሮ ለማውጣት አስቸጋሪ አድርገባቸዋል። ፓሪስ ሰን ጀርሜኖች እሱን ለማስፈረም በቅርቡ ተጨባጭ እንቅስቃሴዎችን አድርጓል። ነገር ግን ቤኔፊካ ለዣኦ ኔቬስ የሚከፈለውን የውል ማፍረሻ ላይ አጥብቆ ተናግረዋል። ማንቸስተር ዩናይትድ አስቸጋሪ ቦታ ላይ በመተው የክፍያ ውሎችን መደራደር በአሁኑ ጊዜ ለነሱ ትልቅ ለውጥ አያመጣም። ክለቡ እውነተኛ መሆንና ሌሎች አማራጮችን ለዣኦ ኔቬስ ማጤን ያስፈልገው ይሆናል፣ ምክንያቱም የገንዘብ አቅማቸው በተጫዋቾች መነሳት ላይም ስለሚወሰን። የሳዑዲ እድል ያለው ካሴሜሮና የኤሪክ ቴንሃግም ንግግር የሚጠብቀው ክሪስቲያን ኤሪክሰን የወደፊት እጣ ፈንታው በዩናይትድ በጀት ላይ ተጽዕኖ ይኖረዋል። ሌላ የክንፍ አጥቂ ማዘዋወር የሚቻል ቢሆንም ለማንቸስተር ዩናይትድ በአሁኑ ሰዓት ቅድሚያ የሚሰጠው ጉዳይ አይደለም። በቅርብ ወራት ውስጥ በርካታ ንግግሮችን በማግኘቱ ሚኬል ኦሊሴ ትልቅ እድል ነበር። ነገር ግን እንደገና ፋይናንሻል ፌር ፕሌ እክል እንደፈጠረባቸው ነው ፋብሪሲዮ ሮማኖ የተናገረው። አሁን ትኩረቱ አዲስ የመሀል ተከላካይ ማግኘት፣ የግራ ተከላካይ ቦታን ማስተካከል፣ መሀል ሜዳ ላይ እንቅስቃሴዎችን ማድረግና አጥቂ በማስቀደም ላይ ነው። ዩናይትድ ጄደን ሳንቾንና ሜሰን ግሪንውድ ላይ ሌሎች ተጫዋቾችንም በመሸጥ ጥሩ ገቢ ማመንጨት ከቻለ አዲስ የክንፍ ተጫዋቾችን ማሳደድ የሚችል ይሆናል። ነገር ግን አፋጣኝና አሳሳቢ ጉዳይ አይደለም። ቪክተር ሊንድሎፍ በቅርቡ ወደ ቱርክ ለመሄድ እያሰበ አይደለም። የዦሴ ሞሪኒዮ ፍላጎት ቢኖርም ጊዜውን ወስዶ ሁሉንም አማራጮች ለመገምገም ግን ይፈልጋል። በአሁኑ ጊዜ በቪክተር ሊንድሎፍ እና በፌነርባቼ መካከል ምንም ቅርብ ነገር የለም። እንደ አሮን ዋንቢሳካ ፍላጎት አለ፣ እናም ኮንትራቱ በሚቀጥለው ክረምትም ያበቃል። በጣሊያን ውስጥ ያሉትን አማራጮችን ጨምሮ ሁሉንም አማራጮች እየገመገመ ነው። ይህም ለሱ ተስማሚ ገበያ ሊሆን ይችላል። ሁለቱም ቪክተር ሊንድሎፍ እና አሮን ዋንቢሳካን መጠበቅና ገበያውን እንዴት እንደሚሄድ ለማየትም ይመርጣሉ። ይህም በአሁኑ ጊዜ በዩሮ ምክንያት ቀርፋፋ ነው። በዩናይትድ ተጫዋቾች በፍጥነት የመሸጥ ፍላጎት ቢኖርም ነገር ግን ያ ነገር ሊሳካላቸው እንዳልቻለ ነው ፋብሪሲዮ ሮማኖ ከዩናይትድ ስታንድ ጋር በነበረው ቆይታ ላይ ተናገረው። ሌላኛውና የመጨረሻው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የአሰልጣኝ የኤሪክ ቴንሃግ ኮንትራት ጉዳይ ነው። ማንቸስተር ዩናይትድ የኤሪክ ቴንሃግን ኮንትራት ለማራዘም ጥሩ እንቅስቃሴ ላይ እንደሚገኝ ነው ደ ቴሌግራፍ የዘገበው። ሪያል ማድሪድን የተመለከቱ ጉዳዮችን ደግሞ እናንሳ። ሆሴ ሎማቶ ከሪያል ማድሪድ ጋር ሊለያይ ነው። ሪያል ማድሪድ በውድድር ዓመቱ ባሳየው ብቃት እንዲሁም ወሳኝ በነበረው ባየር ሚኒክ ጨዋታ ላይ ባሳየው ጀግንነት የውሰት ውሉን ወደ ቋሚ ውል ለመለወጥ ተዘጋጅቶ ነበር። ቢሆንም ግን በሆሴ ሎማቶ እምነት መሰረት የኤንድሪክና የኬሊያን ኤምባፔ መፈረም ከሪያል ማድሪድ ጋር ለመለየት እንዲወስን አድርጎታል። ከሪያል ማድሪድ ጋር ሊለያይ የተቃረበው ስፔናዊ አጥቂ ሆሴ ሎማቶ ወደ ሳዑዲ አረቢያ ሳይሆን ወደ ኳታር እንደሚሄድም ነው ታማኙ ፋብሪሲዮ ሮማኖ የዘገበው። ሆሴ ሎማቶ ሪያል ማድሪድን በመልቀቅ የኳታሩን ክለብ አልጋራፋን ለመቀላቀል የመጨረሻ ውሳኔውን አሳልፈዋል። የተጫዋቹ ዝውውርን በሚመለከት ዝርዝሩ በቅርቡ የሚገለጽ ሲሆን ከአልጋራፋ ጋርም የሚያደርገው ድርድር የመጨረሻው ደረጃ ላይ ደርሷል። ከዚህ በተጨማሪ አሰልጣኝ ካርሎ አንቸሎቲ ሆሴሎን ማቆየት ፈልገው የነበረ ቢሆንም ሆሴሎ ግን በኳታር አዲስ ምዕራፍ ለመጀመርም ነው የተዘጋጀው። ሪያል ማድሪድ ኢስፓኞል ወደ ላሊጋው እስካልተመለሰ ድረስ ሆሴሎን በቋሚነት የመግዛት አማራጭ እንደነበረውም ይገለጻል። ሆኖም ግን የካታላኑ ክለብ ኢስፓኞል ሪያል ኦቪዶን በድምር ውጤት 2-1 በሆነ ውጤት በማሸነፍ ከአንድ ዓመት ቆይታ በኋላ ወደ ላሊጋ መመለሱን አረጋግጧል። ከዚህ በተጨማሪ የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲም ሆሴሉ ለተጨማሪ ዓመት በሪያል ማድሪድ እንዲቆይ ነው ፍላጎት የነበራቸው። የናቾ ፈርናንዴስ ከሪያል ማድሪድ መልቀቅን ተከትሎ ፈረንሳዊው አማካይ ኤድዋርዶ ካማቪንጋ በቀጣዩ የ2024-25 የውድድር ዓመት በሪያል ማድሪድ 6 ቁጥር ማሊያን ይረከባል ብሏል ዲያሪዮ አስ ባወጣው መረጃ። ሪያል ማድሪድ አርጀንቲናዊውን የሪቨር ፕሌቱን አማካይ ፍራንኮ ማስቱንቶን ለማስፈረም እጅጉን ተቃርበዋል። ሪያል ማድሪድ ከቅርብ ዓመታት ወዲህ የተጫዋቾች ዝውውርና የምልመላ መረቡን ከአውሮፓ ሀገራት በተጨማሪ ወደ ላቲን አሜሪካ ተደራሽነቱን እያሰፋ ሲሆን በዚህም የምልመላ ሞዴል አማካኝነት በርካታ አስደናቂ ተሰጥኦ ያላቸው ታዳጊ ተጫዋቾችን ወደ ሳንቲያጎ ቤርናቢው እያስኮበለለ ይገኛል። በዚህም መሰረት ከቅርብ ወራት ወዲህ አርጀንቲናዊው አስደናቂው ባለተሰጥኦ ፍራንኮ ማስቶንቶ ከሪያል ማድሪድ ጋር በዝውውር ጉዳይ ስሙ እየተነሳ እንደነበር የሚታወቅ ሲሆን አሁን ላይ ማርካ ይዞት በወጣው መረጃ መሰረት ሪያል ማድሪድ የተጫዋቹን ስምምነትም በቅርቡ ሊያጠናቅቅ ይችላል ብሏል። አሁን ላይ ሪያል ማድሪድ በቀድሞ ተጫዋቹና አሰልጣኙ በነበረው ሳንቲያጎ ሶላሪ አማካኝነት
ከአርጀንቲናው ሪቨር ፕሌት ተጫዋቹ ላይ የተለጠፈውን 30 ሚሊዮን ዩሮ ወደ 25 ሚሊዮን ዩሮ ዝቅ ለማድረግም ድርድር ላይ እንደሆነ ነው ማርካ የዘገበው። በእግር ኳስ ካሰብኩት በላይ ማሳካት ችያለሁ ብሏል ሊዮኔል ሜሲ። አርጀንቲናዊው የስምንት ጊዜ ባሎን ዶር አሸናፊው ተጫዋች ሊዮ ሜሲ በእግር ኳስ ሕይወቱ ካሰበው በላይ ስኬታማ መሆኑን ነው በሰጠው አስተያየት የገለጸው። አመታት እየሄዱ እንደሆነና በእግር ኳስ ውስጥ የቀሩኝ አመታት ጥቂት መሆናቸውን አውቃለሁ ያለው ሊዮኔል ሜሲ በእግር ኳስ ሕይወቴ ካለምኩት በላይ ማሳካት ችያለሁ ብሏል። የኢንተር ማያሚው የፊት መስመር ተጫዋች ሊዮኔል ሜሲ 37ኛ ዓመት የልደት ቀኑን ትላንትና ማክበር ችሏል። ኒውካስል ዩናይትድ ዶሚኒክ ካልቨር ልዊንን ለማስፈረም ያላቸው ፍላጎትን ገልጸዋል። መሐመድ ቅዱስ በዚህ ክረምት 85 ሚሊዮን ፓውንድ የውል ማፍረሻ እንዳለው ይነገራል። በበርካታ ክለቦች የሚፈለግ ተጫዋች እንደሆነም ይገለጻል። ባየር ሚኒክ ዣኦ ፓሊኒሃን ማስፈረም ካልቻለ አማዱ ኦናናን እንደ አማራጭነትም እየተመለከቱት ነው። ባርሴሎና ኢልካይ ጎንዶዋንን መልቀቅ ከፈለገ ክለቡ ተጫዋቹን የመልቀቅ ችግር እንደሌለበት ይገለጻል። ባርሴሎና የፋይናንስ ሁኔታቸውን ለማሻሻል ገንዘብ ለማሰባሰብ እያሰቡ ሲሆን አብዛኛው ተጫዋቾችንም ለሽያጭ እንደሚያቀርቡ ነው እየተገለጸ የሚገኘው። አሁን ደግሞ እናንተ ውድ ቤተሰቦቻችን የጻፋችሁልንን ኮሜንቶቻችሁን ስማችሁን እየጠቀስን ነው ወደ እናንተ የምናደርሰው። ወንድማችን አላፊ አድርግህ የስራ ሰው በርታለን ሳሊህ በድር ነኝ ከሻሸመኔ ብሏል። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም አዲስ ስፖርት፣ ፈጣሪ ጨርሶ ይማርህ። ሸጋ ነኝ ከሳዑዲ አረቢያ የሲቲ ደጋፊ ነኝ ብሏል። ከልብ አድርጌ አመሰግናለሁ ቤተሰባችን። ሀይ የምርጦች ምርጥ አንደኛ ናችሁ። ዩሱፍ ነኝ ከናይሮቢ ኬንያ የማንቸስተር ደጋፊ ነኝ። እንዴት ነው የማንቼና የሊል የዝውውር ነገር ተፈቀደ ወይስ ደግሞ ተጫዋቹ ከአንዱ ወደ ሌላው ማዘዋወር አይችሉም ተብሎ ነበር እና እንዴት ሆኑ የሚለው ጥያቄ አንስቶልናል። በአጋጣሚ ሆኖ በዚህ ፕሮግራም ላይ በስፋት ስለ ዣን ክሌር ቶዲቦ ጉዳይ በስፋት ያነሳንላችሁ ነው። ሰላም ሰላም፣ ክዋኔ ነኝ ከደቡብ ሱዳን ነኝ። በጣም ትመቸኛለህ፣ ቀጥልበት። ያንተ ትንታኔን ደጋግሜ ነው የምሰማው፣ ታንክስ ብሎኛል። እኔም በጣም አድርጌ አመሰግናለሁ ቤተሰባችን። ሰላም ሰላም፣ አዲስ ስፖርቶች እንዴት አመሻችሁ? ፏድ ሁሌ ደስ ትለኛለህ። የአርሰናል ተጫዋቾች አንዳቸውም ሳይጎዱ ወደ ክለቦቻቸው በሰላም ይመለሳሉ። የኮፓ አሜሪካ ዋንጫ ሰዓቱ ለማየት አመቺ አይደለም። አንተ ግን አንድም ሳታስቀር እያቀረብክ ነው። አላህ እድሜና ጤና ይስጥክ ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። እንደምን አመሸክ ወንድሜ። አይዞኝ፣ ፈጣሪ ምህረቱን ይላክልህ። እኔ ሜሰን ግሪንውድ በጣም ነው የምወደው። በማንቸስተር ዩናይትድ ቢቆይ ደስ ይለኛል። አሸናፊ ነኝ ከምዕራብ ሀረርጌ ገለምሶ። ሰላም ሰላም፣ ወንድማችን ሰላም ይብዛ። እንዴት አመሸ? በጣም ነው የምወደው የማከብርህ። የዘንድሮ የዩሮ ዋንጫ ፖርቱጋል ብትበላ በጣም ደስ ይለኛል፣ ምክንያቱም እኔ የክሪስቲያኖ ሮናልዶ ደጋፊ ነኝ። ድል ለክሪስቲያኖ ሮናልዶ። ሮቢ ነኝ ከሳውዝ አፍሪካ። ስለ ዜናህ በጣም አመሰግናለሁ። ደግሞ ፈጣሪ ጨርሶ የማረህ ወንድማችን ብሎኛል። እኔም አመሰግናለሁ ወንድሞቼ፣ ከልብ አድርጊ። ሰላም ሰላም፣ አዲስ ስፖርቶች ሰላማችሁ ብዝት ይበል። የእናንተን ዜና ሁሌ ነው የምከታተለው። ደግሞ ድምፅህ ምን ሆኖ ነው? ስደተኛው ቶፊክ ከሳውዝ አፍሪካ ዩ ዊል ኔቨር ዎክ አሎን ሲል ነው ሀሳቡን የሰጠው። ትንሽ ህመም ገጥሞኝ ነበር ሰሞኑን። አሁን እንኳን መጠነኛ ማገገሞች ላይ ስለሆንኩኝ እየተስተካከለ ነው አሁን። ሰላም የአዲስ ስፖርት ቤተሰቦች፣ ወንድሜ በጣም ነው የምወደው። አንድ ነገር ላስቸግረ፣ የኢልካይ ጎንዶዋንን ታሪክ አቅርብልን ፕሊስ። ሳራ ነኝ ከሊባኖስ። እሺ አቀርባለሁ፣ አዘጋጃለሁ። እህታችን የኢልካይ ጎንዶዋንን ቃል እገባለሁ ሰሞኑን። በእርግጥ የተጫዋቾችን ታሪክ የምናቀርብበት ሌላኛው አዲስ ቻናላችን አለ። ያልሰማችሁ ካላችሁ አዲስ ስፖርት ልዩ ይባላል። ሰርች ብታደርጉት ዩቲዩብ ላይ አዲስ ስፖርት ልዩ ብላችሁ ታገኙታላችሁ። እዛ ላይ ብዙ የተጫዋቾች ታሪኮችን እየሰራን እንገኛለን። ድምፅ አብሮበታል። አብሽር፣ አይደብርም በእውነት ያለኝም ቤተሰብ ያለ ከልብ አድርጌ አመሰግናለሁ። ሰላም ፏዴ፣ ዛሬ እግር ኳስ ልደቷን እያከበረች ትገኛለች። እኔ በበኩሌ በሜሲ ዘመን ተፈጥሬ እሱ ሲጫወት በሜቴ እድለኛ ነኝ። በነገራችን ላይ በጣም ትመቸኛለህ፣ በተለይም ስለ ሊዮ ስትዘግብ። በርታልኝ ፏዴ። የዘውትር አድማጭህ እሉ ዘገየ ነኝ ከሙከጡሪ። ከልብ አድርጌ አመሰግናለሁ እሉ፣ በጣም ነው ማመሰግነው። ሰላም ሰላም ፉአድ፣ አይዞኝ ይሻልሃል። ዛሬ የእግር ኳስ ንጉስ የተወለደበት ቀን ነው። ሃፒ በርዝዳይ ሜሲ ኪንግ ሲልም ነው ሀሳቡን የሰጠን። ሰላም ሰላም አዲስ ስፖርት፣ ቶማስ እባላለሁ ከሶማሊያ ባርደሬ ነኝ ያለሁት። ስለ ሜሲ የህይወት ታሪክ በማቅረባችሁ በጣም ወድጄዋለሁ። አመሰግናለሁ አዲስ ስፖርቶች ብሎናል። ከልብ አድርገን እናመሰግናለን። እኛም አዲስ ስፖርት በጣም ትመቹኛላችሁ። አቤ ነኝ ከአረካ የአርሰናል ደጋፊ ነኝ። ስለ አርሰናል ስሰማ በጣም ነው ደስ የሚለኝ። መልካም ምሽት ፉአዴ ብሎኛል። ትናንትና ምሽት የነበረ ፕሮግራም ላይ ስለሆነ ሀሳባቸውን የሰጡት
ከዛ አንጻር ሰዓቱን እንድትይዙልኝ ነው የምፈልገው። ውድ ቤተሰቦቼ ሰላም ሰላም፣ አቢና ነኝ ከጃጁራ። ክሪስቲያኖ ሮናልዶ አድናቂ ነኝ፣ እናም ፖርቱጋል ሻምፒዮን ከሆነ የምር ላንተ ስጦታ አለኝ። እናም መልካም እድል ለክሪስቲያኖ ሮናልዶ። ኮሜንት ነገ አንብብልኝ ፕሊስ ብሎኛል። ይኸው አድርሻለሁ። ቤተሰባችን ከልብ አድርጌ አመሰግናለሁ ስለምትጽፍልን ስለምትከታተለን። ሰላም ድምጸ ነበልባሉ አድናቂ ነኝ፣ ደስታ እባላለሁ ከቃሊቲ። ዩሮ ፖርቱጋል ብታሸንፍ ደስ ይለኛል። ስለ አርሰናል ምን አዲስ መረጃ አለ ብሎናል። በዚህ ፕሮግራም ላይ ሰፋ ያሉ የአርሰናል ጉዳዮችን ውድ አድማጫችን አንስተናል። ሰላም ወንድማችን ካንቴ፣ የአሸናፊዎቹ የማንቸስተር ሲቲ ደጋፊ ነኝ። የአውሮፓ ዋንጫ ሻምፒየን ስፔን ትሆናለች ብዬ አስባለሁ። ሜሲ የዓለማችን ድንቅ ተጫዋች ነው፣ ሮድሪ ደግሞ የዓለማችን ምርጡ አማካይ ነው ሲልም ሀሳቡን ሰጥቷል። ሰላም እንዴት ቆያችሁ አዲስ ስፖርቶች? እኔ የምለው ስለ ጆሹዋ ዚርኪዚ ምን አዲስ ነገር አለ ፕሊስ? የዝውውሩን ጉዳይ አጋሩን ብሏል። የዛሬውን ጨዋታ ጣሊያን ቢያሸንፍ እኔ ደግሞ ስፔን ቢያሸንፍ ደስ ይለኛል። ለማንኛውም ድል ለጣሊያን ይሁን። ሪካርዶ ካሊዮ ፊዩሪ የሚባል ልጅ በጣም ነው የምወደው፣ እሱን ማየት ፈልጋለሁ። ማንቸስተር ዩናይትድ እሱንም ቢያስፈርምልን እንኳን ምኞቴ ነው። ብቻ ግን ደህና ሁንልኝ ወንድሜ። አቡ ኸይር ነኝ ከሳውዝ አፍሪካ ብሏል። ከልብ አድርገን እናመሰግናለን አቡ ኸይር። ሰላም ሰላም አዲስ ስፖርቶች እንዴት ናችሁ? አንዳንድ ሚዲያዎች ጂዮከርስ አርሰናልን ሊቀላቀል እንደተስማማ ይናገራሉ። ምን ያክል እውነት ናቸው? አሸናፊ ነኝ ከወልቂጤ ብሏል። በዚህ ፕሮግራም ላይ ስለ ቪክተር ሂዮከርስ ጉዳይ በስፋት አንስተንላችኋል። የፖርቱጋል ሚዲያዎች እየዘገቡት የሚገኘው ጉዳይ ውሸት ነው ብሏል ፋብሪሲዮ ሮማኖ ነው። ሰላም ሰላም አዲስ ስፖርቶች እንዴት አመሻችሁ? ፎአዴ ሁሌ ደስ ትለኛለ። የአርሰናል ተጫዋቾች እንዴት ናቸው? ሳይጎዱ ወደ ክለባቸውም ይመለሳሉ ሲል ሀሳቡን ሰጥቷል። ስለምጽፉልን ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝድላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁን እታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ውድ አድማጮቻችን መልካም ቀን እንዲሆንላችሁም በአክብሮት ተመኘው።